በሐዋሳ ዩኒቨርሲቲ ድልድይ ተደርምሶ በተፈታኝ ተማሪዎች ላይ መጠነኛ ጉዳት ደረሰ። በዩኒቨርሲቲው ዋናው ግቢ ከቴክኖሎጂ ግቢ ጋር የሚያገናኝ ድልድይ ዛሬ ጠዋት ተደርምሶ በ12ኛ ክፍል ብሔራዊ ፈተና ተፈታኝ ተማሪዎች ላይ መጠነኛ ጉዳት ደርሷል። ለጉዳት የተዳረጉ ተማሪዎች በሐዋሳ ሪፈራል ሆስፒታል ሕክምና እንዲያገኙ የተደረገ እንደሚገኝ የትምህርት ሚኒስቴር አስታውቋል። የጉዳቱን ሁኔታ በተመለከተ በጸጥታ አካላትና በዩኒቨርሲቲው ማብራሪያ እንደሚሰጥም ተገልጿል። ተማሪዎቹም የሚገኙበትን ሁኔታ የሐዋሳ ዩኒቨርሲቲና የትምህርት ሚኒስቴር ግብረ ኃይል በቅርበት እየተከታተለ በመሆኑ ወላጆች እንዳይደነግጡ ሚኒስቴር መስሪያ ቤቱም ጠይቋል። ጉዳቱ የደረሰባቸው ተማሪዎች በቀጣይ የሚሰጠውን ፈተና የሚፈተኑ መሆኑንም ገልጸዋል። ሌሎች ተማሪዎችም በአጋጣሚው ሳይረበሹ ተረጋግተው እንዲፈተኑም የትምህርት ሚኒስቴር አሳስበዋል። ከዚሁ ጋርም በተገናኘ በሐዋሳ ዩኒቨርሲቲ የ12ኛ ክፍል መልቀቂያ ፈተና ተፈታኞች ላይ የደረሰው አደጋ መንስኤው የተጣራ መሆኑን የትምህርት ሚኒስቴሩ አስታውቋል። በዩኒቨርሲቲ ዋና ግቢና የቴክኖሎጂ ካምፓሱን የሚያገናኝ ድልድይ ተደርምሶ በተወሰኑ ተማሪዎች ላይ የደረሰውን ጉዳት አስመልክቶ ሚኒስትሩ ፕሮፌሰር ብርሃኑ ነጋ ማብራሪያ ሰጥተዋል። በእነኚህ ተማሪዎች ላይ የደረሰውን አደጋ በቀጥታ የከተማው ከንቲባ፣ የክልሉ መስተዳደር ኃላፊዎች፣ ዩኒቨርሲቲው ባልደረቦችና የዩኒቨርሲቲው አባላት በአስቸኳይ ልጆቹን ወደ ሆስፒታል ወስደው በሆስፒታል ላይ ሕክምና እያገኙ ናቸው። እሱ ዝርዝር እየጣራ ነው። ዋናው ትልቁ ነገር የልጆቹ ደህንነት ነው። ይህንንም በቅርብ ሆኖ እየተከታተሉት ነው። የትምህርት ሚኒስቴር በመላው የትምህርት ማህበረሰቡ ስም በደረሰው አደጋ ከፍተኛ ሐዘን የደረሰብን መሆኑን መግለጽ እንወዳለን እና ልጆቻችን ከዚህ አደጋ ወጥተው በቶሎ አገግመው ፈተናውን መውሰድ የሚችሉበት ሁኔታ ይፈጠራል ብለን ተስፋ እናደርጋለን።